Magali, come in the water. Come in the water, Magali. You cannot put your hit up out of the sky. You are not the money. I don't know if you can do that. I don't think I got any answers. Oh, yeah, I'm there. በጣም ወደድኩ አቀባበላችሁን በጣም ወደድኩ ከዚህ በኋላ እናንተ ብቻዎች አይደላችሁ ኢየሱስ አላችሁ ከኢየሱስ ቀጥሎ ደግሞ ነው ያለው ኢየሱስ ክርስቶስ ጌታ ነው ስጦታዬ 55 ኪሎ ዱቄት ዱቄት ስለሚያስፈልግ ሴቶች ናችሁ ልጆች አሏችሁ በቤታችሁ ውስጥ እንድትሰሩ 55 ኪሎ ዱቄት ለእናንተ ለ25 ሰዎች አዘጋጅቻለሁ በቤታችሁ የሚያስፈልጋችሁ ለተሰሩበት ለታበስሩበት የሚያስችላችሁ ዘይት አምጥቻለሁ ከዚህ በተጨማሪ ሁለት ሰዎች ልቤ ላይ አሉ አንቺ ነይ ነጭ ለበሽ ነይ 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 እናት ገደለኛ ደርጎና ግዶ ፈታ ፈታ እዚህ ደግሞ አንድ ቀይ ለበሽ ነጭ እርጉዝ ነይ ነይ አንቺን አየውና ልቤ ወዳንቺ አደላ ልጅ ይዘሽ እየዘመርሽ ሳይሽ ልቤ ወዳንቺ አደላ እቺ ደግሞ አዲስ እናት ናት እርጉዝ ናት ነይ እናቱ አሁን ዱቄቱ የለኝም ነገ ግን የናንተን ስልክ ቁጥር ወስጄ ዱቄቱን ዘይቱን ሌላ ነገር ጨምሬ አመጣለሁ አንድ ሰው አልመጣም እያለኝ ነው እንድማችንና ከሁለታችሁ አንዳችሁ አንዱን ተወስዳላችሁ አንድ ዱቄትና አንድ ዘይት ማለት ነው ስለዚህ አንቺ ልጅ ያዝሽው ከነሱ ጋር ተጋበይ አንቺ እጸልይልሻለሁ ነገም ደግሞ ፈልግሻለሁ ኦኬ እሺ ከ25 ሰው ነበር የመረጡልኝ አምስት ሰው ብቻ አይደለም አይመጣ 17 ሰው ነው የመጣው ስለዚህ አሁን እዚህ ጋር ስንት ሰው አለ ማለት ነው 19 ስለዚህ 6 ሰው በጣም የተቸገራችሁ ቤታችሁ ውስጥ ምንም ነገር የሌለ እጃችሁን አሳዩ 6 ሰው በዚህ በኩል አላይ ይጻቆኔ አጥቲኖ አራካቲኔክ ጃኒ ማንጂ ለበንዲኖ አቆኔ ማንጆ አሰንዲናይን ዋ ተኔ አጥቲኖ አንድ ሰው በዚህ ተገኝቷል አምስት ሰው ፈልጋለሁ አላያችሁ ይሄው እዚህ ጋር ሁለት ሰው ተገኝቷል ሁለት እናቶች ወሬ አመዋና አመዋቴን አሰንዳይክ ነይ በቃ ሞልቷል አሉኝ እሺ አይዟችሁ ነገም ደግሞ አመጣለሁ እግዚአብሔር ይረዳኛል እለጤ ያንን ኤፒሲና ተኔ አማጃራን ታና ዲደማና ሳሰገን ዲደማና ሾልጋቴ ሞልታለች ዝጋ ዝጋ
ሌሎች ሲመጡ ዘይትና ቲሸርት ሸጠው ይሄዳሉ። እኛ ደግሞ ባርከን እንሄዳለን። ኢየሱስ ጌታ ነው። ሃሌሉያ። በእኛ ዘመን ኢየሱስ ይሰበካል። አሜን። በእኛ ጄኔሬሽን ይሰበካል ኢየሱስ። አሜን። በዚህ ምድር ላይ ኢየሱስ ይሰበካል። አሜን። ወንጌልን እየሰበክን እየባረክን እንሸኛለን። አሜን። ጌታ ክብሩን ይውሰድ። አሜን። እሺ፣ ባካችሁ ስጡልኝ። ይሰቃችሁ። በትልቅ ሞራል በትልቅ ጭብጨባ በእውነት ደስ የሚል ነገር ነው። ይገባ ለጌታ ክብር እያመጣችሁ ደስ የሚል ሰላም ወና ውዴታ